በማራክለል ያለው የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ መምጣቱን የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን አስታወቀ። የመንገድ ትራፊክ ደንነት ተቆጣጣሪዎች በቅንጅት አለመስራት የሰው ኃይል የቴክኖሎጂ ጥረትና የማህበረሰቡ የግንዛቤ ችግር ምክንያት መሆናቸውን ገልጸዋል። ይህን ችግር ለመከላከል አጋርና ባለድርሻ አካላት በተገኙበት በወልዲያ ከተማ ምክክር ተካሂዷል። ዘገባው የካሳውን ኃይለ ሚካኤል ነው፣ ባላለምዬ ያቀርበዋል። ትራፊክን ከስቃሴ ከጊዜ ወደ ጊዜ በሰህወትና በንብረት ላይ ያደረሰ ያለው ጉዳት እየጨመረ መምጣቱን መረጃዎች ይጠቁማሉ። ይህን ችግር ለመከላከል የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ለባለስልጣኑ አመራሮችና ባለሙያዎች እንዲሁም ለሚመለከታቸው አካላት በመንገድ ትራፊክ ደህንነት በተቀናጀ ዘመቻና ቁጥጥር ስራዎችና ሌሎች ተዛማሽ ጉዳዮች ላይ ምክክር አድርጓል። በምክክር መድረኩ ላይ የትራፊክ አደጋ መባባስ ምክንያት ናቸው ያሏቸውን ሐሳቦች ባለሙያዎቹ አንስተዋል። የመጀመሪያው መሰረታዊ ችግር ህግና ስርዓቶች ተግባራዊ አለማድረግ ችግሮች አሉ። ከላይ እስከ ታች ድረስ ማለት ነው። የመጀመሪያው የፍጥነት ገደብ ወሰን ሚካሄደው ኦሬዲ አሁን ከመመሪያና ስርዓት ውጪ ሆኖ በባለሀብት ነው እየተመረ ያለ። ባለሀብት ሲፈልግ የፍጥነት ገደብ ወሰኑን ያስነሳዋል፣ ሲፈልግ እንዳይሰራም ጭምር ያደርገዋል። ሳይማሩ የተያዙ ብዙ የመንጃ ፈቃዶችን እናገኛለን። ፎርጅድ መንጃ ፈቃዶች ይገኛሉ። የአሽከርካሪ ተቋማት ማሰልጠኛ ተቋማቶች በስነ ምግባር የታነጸና ዲሲፕሊን እንዲሆነ ብቁ አሽከርካሪ አምራት ይጠበቅባቸዋል ማለት ነው። የተሽከርካሪ ቁጥር እጅግ በጣም በስፋት እየሰፋ ነው እየሄደ ያለው። የመንገድ የምናምን መሰረተ ልማታችን ያው ባለበት ነው የቆሙ። 3 እና 4 አመታችን የተወሰነ የስፒድ ብሬከር ጀምሮ ነበር፣ አሁን ቆሟል። አንዱ ወሷል። የምልክትና ማመልከቻው አንዱ አደጋን የነበረው ሁኔታ አውድሞታል። የጦርነቱም የምኑም የኛም የከተተል ጉድለት ማለት ነው። በተደጋጋሚ ለክልሉም ለፌደራል መንገዶች ባለስልጣንም ለማሳወቅ ሞክረናል። ሌላው ቴክኖሎጂ የተደገፈ አይደለም ተግባራዊ ያደረገን ያለ ነው። ኦልሬዲ ሰውኛ ናቸው፣ የቁጥጥር ሂደቱም ሰውኛ ነው፣ ሁሉ ነገር ሰውኛ ነው። ለችግሩ መስፋት ቀዳሚው ምክንያት ማህበረሰቡ የህግ ማስከበር ስራ ላይ ተባባሪ ለመሆንና ባለድርሻ አካላት ተቀናጅተና ለመስራታችን ያሉት ባለሙያዎቹ በቀጣይ የፌደራልም ሆነ የክልሉ ባለስልጣን መስሪያ ቤት ትኩረት እንዲሰጡባቸው ያላቸውን ሐሳቦች ጠቁመዋል። የትራንስፖርት ህግና መመሪያ ከባለሀብቱ ወጣ ማለት አለበት። ሚዛናዊ ሆኖ የባለሀብቱንም ጥቅም ባስከበረ በስፋት ደግሞ ተገልጋዩና ማህበረሰባችንን ደግሞ ህይወትና አደጋ ላይ የማይጥል መልኩ እንዲሆን በማድረግ ደረጃ መስራት ይጠይቃል ማለት ነው። ሁለተኛ ስራው እንዲሰራ የሚፈልገው በሰው ነው። አንዳንድ ወረዳ ላይ አንድም ትራፊክ የሌለበት አለኛ እኛ ዞን ላይ አሁን ያለነው ሰሜን ሸዋ ላይ 31 ወረዳ ይዘ እኔና አንድ ባለሙያ ሁለት ነን። እኔ መንግስትም ትኩረት ሰጥቶበት አሽከርካሪ ብቻ ሳይሆን ህብረተሰቡም ላይ ከልክ በላይ በመጫኑ ቅጣት ወሰን ቢኖር መልካም ነው የሚል ነገር አለኝ። አማራ ክልል ፖሊስ ኮሚሽን የመንገድ ደህንነት መምሪያ ኃላፊ ኮማንደር ሙልጌታ በዜ ችግሩ በቴክኖሎጂና በሰው ኃይል ጥረት መሆኑን አስረድተዋል። የትራፊክ አደጋ እያደረሰ ያለውን መጠነ ሰፊ ጉዳት በመረዳት የሃይማኖት አባቶች፣ ሚዲያዎችና ፖለቲከኞች የማህበረሰቡን ግንዛቤ በማሳደግ ረገድ የድርሻቸውን መወጣት እንዳለባቸው ያሳሰቡት ኮማንደር ሙልጌታ ኮሚሽኑ ለመፍትሄው ጥረት እያደረገ ነው ብለዋል። በአገር አቀፍ ደረጃም ቢሆን እየተከተልን ያለ ትራፊክ ማናጅመንት በሀገራችን ላይ ያለውን ትራፊክ ፍሰት ያገናዘበ አይደለም። የክልሉ ርዕሰ ከተማ ውስጥ ለብቶች ሲሲቲ ካሜራ የለም፣ ራዳር የለም፣ አልኮል ቴስተር የለም፣ ሞተር የለም። በእግሩ እየሄደ የሚቆጣጠር ተሽከርካሪ ነው ያለ። ሶ ይሄ ራሱ አንድ ትልቅ ችግር ነው። የሰው ኃይሉም በጣም አናሳ ነው። ይሄን አይቶ ኮሚሽኑ አሁን እንደ ኮሚሽን መልካም ስራዎችን ጀምሯል። ለምሳሌ አሁን በዚህ ዓመት ወደ 400 ትራፊክ ተቆጣጣሪ ፖሊሶች እንዲሰለጥኑ ቅር ተይዞ የመጀመሪያዎች ሰልጥነው ተመርቀዋል። ባለፈው ሳምንት ሁለተኛው ዙር ደግሞ ገብቶ እየሰለጠነ ነው ያለው። ሌሎችን ምግባቶችን በደረጃ ለማሟላትና የአባላትንም ያቅም ግንዛቤ ለመፍጠር ስራዎች እየተሰሩ ነው። እንደ ኮሚሽን ይህን እየሰራን ነው። በትራንስፖርት ዘርፍ ያለው ማህበረሰብ የትራፊክ አደጋ ሊቀንሱ የሚችሉ ቴክኖሎጂዎችን በመቀበል በመጠበቅና በመጠቀም በኩል ክፍተት መኖሩን የገለጹት በባለስልጣኑ የመንገድ ትራፊክ ደህንነት ዳይሬክተር አቶ ደሳለኛ ዳነ ባለስልጣን መስሪያ ቤቱ ይህን ችግር መከላከል የሚችሉ መመሪያዎችና ደንቦች እየተዘጋጁ መሆኑን ተናግረዋል። በተለይ በፍጥነት ምክንያት አደጋ የሚደርስባቸውን ዞኖችና ከተሞችን መሰረት አድርጎ ስርጭት ተደርጎ ዘመናዊ ራዳር እየተጠቀምን ያለ ነው። እሱ ብቻ በቂ አይደለም፣ ሌሎችንም መጠቀም አለብን ብለን እናስባለን። ህጎች መሻሻል አለባቸው፣ ትክክል ነው። አሁንም ይህን ታሳቢ ያደረገ በፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ደንቡ እየተሻሻለ ነው ያለን።